እንደምናላችሁ ተመልካቾቼ፣ ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁ። ያው እንደምታውቁት ኢድ እየደረሰ ነው፣ ትንሽ ቀን ነው የቀረው እና ኩኪስ መስራት ለሚፈልግ ሰው እኔ ለቤት የሰራሁትን ሼር ለማድረግ ነው። እንደምትወዱት ተስፋ አደርጋለሁ። በጣም ቀላል የሆነ አሰራር ነው። መጀመሪያ የሚያስፈልገን አንድ ኩባያ ከግማሽ እንደዚህ ሶፍት የሆነ ውጪ የተቀመጠ ሩም ቴምፕሬቸር የሆነ ቅቤ ያስፈልገናል። ከዛ እሱን በደንብ አድርገን እንመተዋለን። ያው ኩኪስ ለመስራት ግዴታ ቅቤው በደንብ ተደርጎ መመታት አለበት። እንደምትመለከቱት በደንብ አድርጌ እመተዋለሁ። አለበለዛ ትንሽ ነካ ነካ አድርገን የምንተው ከሆነ ቆንጆ ጣዕም አይኖረውም በኋላ ላይ። ስለዚህ በደንብ አድርገን መምታት አለብን። ያው እንደዚህ እንደምታዩት በደንብ አድርጌ ከመታሁኝ በኋላ የተፈጨ ሱካር አለኝ፣ አንድ ኩባያ የተፈጨ ሱካር አለኝ። ከዛ እሱንም እዚህ ሰዓት ላይ ከትና በደንብ አድርጌ መተዋለው። ደግሜ የተጠቀምኳቸውን ግብአቶች መጠናቸውን በሙሉ ታች አስቀምጥላችኋለሁ እንደተለመደው። ከዛ ያው እንደዚህ አድርጌ በደንብ አድርጌ ከመታሁኝ በኋላ በደንብ ከተደባለቀ ከለሩም እንደዚህ እንደነጣ እንደማለት ሲል አንድ የሾርባ ማንኪያ የሚሆን ወይንም ሁለት የሻይ ማንኪያ እና ትንሽዬ ግማሽ የሻይ ማንኪያ ጨው ከታለሁኝ። ከዛ ትንሽዬ ወተት አደርጋለሁ እንደምትመለከቱት፣ እና ዱቄቴን ከታለሁኝ ማለት ነው። ወተት መጨመር ያስፈለገበት ምክንያት ያው በጣም ኩኪሱ ሶፍት እንዳይሆንና ፍርክስክስ እንዳይል ትንሽ አቅም እንዲኖረው ይረዳዋል። ምክንያቱም ይሄ በመጭመቂያ በኩኪስ መጭመቂያ የምንሰራው የኩኪስ አይነት አይደለም። ስለምንዳምጠው ስናነሳው ስንዳምጠው እንዳያስቸግረን ትንሽ አቅም እንዲኖረው ይረዳል ወተቱ ማለት ነው። የተጠቀምኩት ዱቄት ያው መጠኑን እጽፍላችኋለሁ። ነገር ግን ያው የሁሉም ቦታ ዱቄት አይነት ይለያያል፣ የቂቤ አይነት ይለያያል እና ማየት ያለባችሁ የሊጡን አይነት ነው። ያው እንደዚህ በጣምም ጠንካራ ሳይሆን በጣምም ለስላሳይ ሳይሆን እንደዚህ እስከሚሆን ድረስ ነው። ስለዚህ ያው እያያችሁ ሊጡን በእጃችሁ ነው ማብካት ያለባችሁ። ሞር እንድናቀው ያለበትን የደረቀ የቀጠነ መሆኑን በእጃችን ስናቦካው ስለምናቅ ማለት ነው። ከዛ እዚህ ጋር ምንድን ነው የማደርገው? ትንሽ ትንሽዬ፣ እንደውም ከቻላችሁ ከኔ ያነሰ አድርጋችሁ በሁለት ሳህን ላይ ታደርጋላችሁ ማለት ነው። ከዛ ኮኮ ፓውደር እናደርግበታለን። አንዱ ላይ ወደ ሁለት የሾርባ ማንኪያ የሚሆን ያህል ነው የተጠቀምኩት፣ በጣም ጠቆር እንዲል ማለት ነው። አንዱን ደግሞ መካከለኛ ጥቁረት እንዲኖረው በጣም አነስ ያለ ኮኮ ፓውደር አድርገን በደንብ አድርገን እናሻለን ሁለቱንም። ያው እኔ የተጠቀምኩትን ኤግዛክትሊ መጠን መከተል የለባችሁም። እናንተ ራሳችሁ ቀንሳችሁ ሊጡን የምትጠቀሙትን ያህል ስለምታውቁ የምትጠቀሙትም የኮኮ ፓውደር መጠን እንደዛው እየጨመረ ወይ እየቀነሰ ሊሄድ ይችላል ማለት ነው። ያው ለእኔ እንደምታዩት እንደዚህ ከለር ይዞልኛል። ነጩን ደግሞ እቆራርጠዋለሁ፣ ምክንያቱም ትንሽ ትንሽ ነው መዳመጥ ያለብን ብዙ እንዳይተርፍብን መጨረሻ ላይ ማለት ነው። ከዛ እንደዚህ እንደምታዩት ነጩን ሊጥ ከዳመጥኩኝ በኋላ ከላይ ጠቆር ያለውን መጀመሪያ ትንሽ አደርጋለሁኝ። ከዛ ከላይ ደግሞ መካከለኛ ከለር የያዘውን አደርጋለሁ ማለት ነው እንደምትመለከቱት። ሁለቱንም አይነት የሊጥ አይነቶች የምፈልገው ቦታ አስተካክዬ ካስቀመጥኩኝ በኋላ እንደዚህ አይነት ላስቲክ፣ ንጹህ ላስቲክ በመጠቀም ከላይ አለብሰውና ቀስ እያልኩኝ ዳምጠዋለሁ እንደምትመለከቱት።
በጣም ቀጭን እንዲሆን አልፈልግም ኩኪሱ። ስለዚህ ትንሽ ትንሽ ቀስ እያደረኩኝ ነው የምዳምጠው። በቻልኩት መጠን ሁሉም ቦታ ላይ እኩል ሳይዝ እንዲኖረው መጠን እንዲኖረው ተጠንቅቄ ዳምጠዋለሁኝ። ከዛ እንደዚህ አይነት የቅርጽ ማውጫ ወይንም ክቡን ልሙጥ ክብም ወይም የልብ ቅርጽ ማንኛውንም በመጠቀም ቅርጻችንን እናወጣለን። ቅርጽ በማወጣበት ሰዓት ያው ሶስቱም አይነት ከለር ኩኪሱ ላይ መኖሩን እያየሁኝ ነው የምቆርጠው ማለት ነው። ከዛ እንደዚህ አድርገን ከቆራረጥን በኋላ የተራረፈውን ነጩን በቻልነው መጠን ለመለያየት እንሞክራለን። ያው ቀላል ነው፣ እንደዚህ እንደምታዩት ማላቀቅ ነው። ምክንያቱም እንደገና ዳምጠን ሌላ ኩኪስ እንሰራበታለን ማለት ነው። ያው ጥቁር ጥቁሩን ቸኮላት ያለበትን ደግሞ እንደሌላ እንደ ጥቁር ሞር ጨምረንበት እንደሌላ ጥቁር ከላይ እንደጠቀምነው ማድረግ እንችላለን ማለት ነው። እዚህ ጋር ያው ማሳያችሁ በልብ ቅርጽ ራሱ እንደዚህ እጠቀማለሁ። የሚያምር ቆንጆ ቅርጽ ነው የሚሆነው በልብ ቅርጽን ብንጠቀም፣ ወይንም ኩባያ ቤት ውስጥ ቀጠን ያለ ጫፉ ላይ አፉ ላይ ቀጠን ያለ የኩባያ የሲኒ መጠቀምም እንችላለን። ቅርጽ መውጫ ከሌለ እንደዚህ አድርገን ያው የሚያምር ደስ የሚል ከለር ነው የሚይዘው እንደምታዩት ለየት ያለ ቆንጆ ከለር ነው የሚሆነው። ሲበስል ደግሞ ሞር ደስ ይላል። እና ያው እንደዚህ አድርገን እንደረድረዋለን። ያው ትሬ ውስጥ ኦቨን ውስጥ እንከተዋለን። ብዙ ሰዓት አይፈጅም። ኦቨን ውስጥ 10 ደቂቃ ነው። ኦቨናችንን መጀመሪያ ብናሞቀው ጥሩ ነው፣ ቶሎ በስሎ እንዲወጣ ብዙ እንዳይቆይ። 10 ደቂቃ ያው እንደምታዩት ትንሽዬ ከታች ከለር ሲይዝ እንደዚህ እንደምትመለከቱት እናወጣዋለን ማለት ነው። በጣም ደስ የሚል ከለሩ ራሱ ደስ ይላል። የሆነ ለየት ያለ አርት በሉት በቃ። እንግዲህ በጣም ደስ የሚል የኩኪስ አይነት ነው። እኔ ወደዋለሁ። እንደምትወዱትም ተስፋ አደርጋለሁ። በጣም አሰራሩ በጣም ቀላል ነው። የሚከብድ ነገር ብዙ በጣም የሚገባበት ነገር የለም እና በጣም ቀላል ነው። ያው እንደምታዩት በጣም ሶፍት ነው። ስትቆርሱት ራሱ የሆነ ፍርክሽ ፍርክሽ ይላል። በጣምም ፍርክሽ አይልም። ራሱን የቻለ ምንድን ነው ጠንከር ያለ ነው። ግን ያው እንደምታዩት እንደዚህ አፋችሁ ላይ ሙሙት የሚል የኩኪስ አይነት ነው ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት እንግዲህ ላይክ ማድረጋችሁን አትርሱ። ሰብስክራይብ ያላደረጋችሁ ሰብስክራይብ ብታደርጉ፣ ቪዲዮን ደግሞ ለሚጠቅማቸው ሰዎች ሼር ብታደርጉ ደስ ይለኛል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ።